ዙሪያ ወረዳ ስፖርት ሜዳ ነው እና በጎንደር ዙሪያ ወረዳ ስፖርት ሜዳ እንግዲህ የመላው ማዕከላዊ ጎንደር ዞን ስፖርት ውድድር እየተካሄደ ይገኛል እና ይህን አስመልክቶ የስፖርት ባለሙያ የሆኑት አቶ ዳንኤል ይገልጹልናል። እሳቸውን እንከታተል። ከዚህ ላይ እንደ ጎንደር ዙሪያ በሁሉም የስፖርት አይነት ተዘጋጅተን ነበር። ነገር ግን ዞኑ ስለጠፋው ያው በዳርትና በመረብ ኳስ ተዘጋጅተን ነበር። ግን በአጠቃላይ ሌሎች ወረዳዎች አናሳ በመሆኑ የተሳተፍንበት ምክንያት ነው ያለ እንጂ በጎንደር ዙሪያ ወጣትና ስፖርት ችግር ሳይሆን በዞኑ ምክንያት እንደሆነ መታወቅ። መልካም። እንግዲህ የመስተንግዶ ሁኔታስ ምን ይመስል ነበር? በወረዳችን ጥሩ ነበር። በአጠቃላይ ያለውን ስፖርተኛ ባለን መጠን ባለን አድጋ እያስተናገድንበት ነገር ማለት የተወሰነ ያልቃ ጥቅት ነበር። እሱም ደግሞ ወረዳ ስላሉ ምክሮች በመነጋገር ትራሽ በማምጣት ያሉትን ነገሮች አመቻችተን ያስተናግድ በአጠቃላይ ጥሩ ነው። መልካም። ለወደፊት በምን መንገድ ለማስቀጠል አስባቸዋል? ጨዋታ ያለውን ነገር እንግዲህ ከወረዳ ምክር ቤት ጋር በመነጋገር ቀጣይ ላይ ያው ከሜዳ ጋር የሚስተካከሉ ነገሮች አሉ፣ የውሃ ደግሞ የሚሰሩ ነገሮች አሉ። እነሱን አስተካክለን አልጋ ግባቱን ደግሞ የበለጠ ከተሟላልና ወረጃችን ሀሳባችን ለማስፈጸም ተመልካቾቻችን እናመሰግናለን አቶ ዳንኤልን። አሁን ደግሞ የጀንስ ተጫዋች የሆነውን እንጋብዛለን ወደ እሱ። አወቀ ያዩ ይባላለሁ። ከምስራቅ ደንቢያ የመጣሁበት ስፖርት አይነት የጠረጴዛ ቴኒስ ዳኝነት ለመዳኘት ነው። በጠረጴዛ ቴኒስ ዳኝነት ለአጋጣሚ ሰባት ቡድኖች ይሳተፋሉ ተብሎ ነበረ። የመጣ ግን ሁለት ብቻ ነው። ምስራቅ ደንቢያ እና ጎንደር ዙሪያ ነው ጨዋታውን ያካሄዱ። በዚህም ጨዋታ በቡድን ምስራቅ ደንቢያ፣ በጥንድ ምስራቅ ደንቢያ እና የግል ሻምፒዮና ምስራቅ ደንቢያ በሶስቶች ውድድር ሶስት ወርቅ ያገኘ ሆነን ገልጻለን። እሺ፣ እንግዲህ በጎንደር ዙሪያ ወረዳ ቆይታ ስታደርጉ የነበረው ሁኔታ እንዴት ነው? በመስተንግዶ ዙሪያ ሊሆን ይችላል፣ በጨዋታው ውስጥ ሊሆን ይችላል። እንዴት ነው የነበረው ቆይታ? በጎንደር ዙሪያ እኔ ከአሁን በፊት የዛሬ ዓመት ደባርቅ ላይ ነበር። የዘንድሮው የተለየ ሁኔታ ነው። በተለይ ህብረተሰቡ ያለው ለስፖርት ፍቅር የሚታይ ነገር ነው። ሜዳ ላይ በየትም ቦታ ስፖርት አለ ከተባለበት ቦታ እየመጣ እየደገፈ ለሁሉም ለማክሰኘት ብቻ ሳይሆን ለተቃራኒም ወረዳ ድጋፍ እየሰጠ ያለበት ሁኔታ ነው። እጅግ በጣም ደስ የሚል ነው። በማክሰኝነት ወረዳ ያለው ነገር ደስ የሚል ነገር ነው። ጥሩ። እንግዲህ በቴንስ ጨዋታ እናንተ ውጤታማ ሆናችሁ የዋንጫ ተሸላሚ ናችሁ። ምን ተሰማ? እኔ ደስ የሚል ነው። እኔ ግን ደስ ብሎኛል፣ ግን ሌሎች ወረዳዎችም መስራት እንዳለባቸው ነው ለፊት መናገር እንፈልገው እና በዚሁ ደስ ይላል። እሺ፣ ይሄ ጨዋታ ተጠናክሮ መቀጠል እንዲችል ከባለድርሻ አካላትና ከማህበረሰቡ ምን ይጠበቃል? እኔ ከስፖርቱ እንዲቀጥል ወደፊት መደረግ ያለበት ሁሉን ያማከለ ቢሆን ደስ ይለኛል ብዬ አስባለሁ። ለምሳሌ አሁን ወጣቶችን ካመጣናቸው ሌሎችንም አሁን የስፖርት የጠረጴዛ ቴኒስ ለወደፊት እየሰጋሁ ነው። እኔ ማለት እየቀዘቀዘበት ያለው ነው። ከሰባት ወደ ሁለት መጥቷል። ለወደፊትም እንደሚሆን አይታወቅም። ስለዚህ ባለድርሻ አካላቶች ተነጋግረው ስፖርቱ የሚያድግበትን የሚሰፋበትን ነገር ያደርጉ። እሺ፣ እናመሰግናለን። እንግዲህ የማዕከላዊ ጎንደር ዞን የወረዳዎች የመንግስት ሰራተኞችና የነጋዴዎች ስፖርት ውድድር
እየተካሄደ ነው የሚገኘው። ይሄን አስመልክቶ እንግዲህ ባለድርሻ አካላት ብዙ ማብራሪያዎችን ሰጥተውናል። ይህ የስፖርት ውድድር በየአመቱ